እሺ፣ ሰላም፣ እንዴት ከረማችሁ? የእኛ ግሩፕ አባላት እና የእኛ ቻናል አባላት ልዑል እግዚአብሔር የተመሰገነ ይሁን። እመብርሃን ድንግል እናታችን የተመሰገነች ትሁን። ዛሬ በቀን 26 ሰባተኛ ወር 2012 ዓመተ ምህረት ሪከርድ የማደርግላችሁ ያው ከዚህ በፊት በሳምንት አንድ ጊዜ ምዝገባው እስኪያልቅ ሪከርድ አደርጋለሁ ብዬ ያው ቃል በገባሁት መሰረት ነው ይህንን የምናደርገው ማለት ነው። ያው ዛሬ በዋናነት የምዝገባው ቀን መቀየሩን ለማስተላለፍ ነው አንድ እና ሌላ ደግሞ አንዳንድ መገለጽ ያለባቸው ነገሮች አሉ። እነሱንም አካተን ስለምን እችን አጭር መልእክት ለማስተላለፍ ነው። በዋናነት ያው ዛሬ መገንዘብ የሚገባን ብዙዎቻችሁ በውስጥ ከምትጠይቁት ነገር አንጻር ዋናው ምንድን ነው እያየን ያለ ነው። ዛሬ ላይ ትንሽ ተስፋ አስቆራጭ የጭንቅ ሰዓት መሆኑን ነው እያየን ያለ ነው። ሌላው አንዳንዶች ቤተ ክርስቲያን ተዘጋች፣ እጅግ ከገዳምም ተባረን ይወጣናለን ብላችሁ በውስጥ የምታወሩኝም ሰዎች አላችሁ። ትክክል ነው። ከዛ አንጻር እኛ መግለጽ የሚገባን እና አንዳንድ ነገር ማድረግ የሚገባን ነገር ስለነበረ በዛ መሰረት ነው ያው ይህን ሪከርድ ማድረግ ያስፈለገው እና በመሰረቱ እኛ ከገዳም ብንባረር፣ ከሱባኤ ብንባረር፣ ከጸበል ቦታ ብንባረር፣ ምንም ቢሆን ጸንተን መቆም ነው ባለንበት ቦታ። ዛሬ የቤተ ክርስቲያን አባቶች እነማን ናቸው? ይሄ አደባባይ ሚስጥር ሆኗል። የጤና ሚኒስትር የሚላችሁን ተከተሉ የሚሉ አባቶች በጥቂቱ እያየን ነው። ማለት በጥቂቱ ስላችሁ ምንድን ነው፣ ነገ ደግሞ ከዚህ ጥቂት ነገር አንጻር ተነስተው ዛሬ ቤተክርስቲያን ተዘግቷል፣ ነገ ደግሞ ምን እንደሚሉ አናቅ። የተዋህዶ ልጆች በሰልፍ ተመርመሩ ሊሉንም ይችላሉ። እና እዚህ ጋር አንድ መገንዘብ የሚገባን ነገር እንደ እግዚአብሔር በጎ ፍቃድ ሁሉም የሚሆነው እግዚአብሔር አምላክ ሁሉን የሚያደርገው ለበጎ ነው ብለን መውሰድ አለብን። የእነሱን ምንነት ለማናቅ ሰዎች ትክክለኛ ማንነታቸው ፍንትው ብሎ አሁን የወጣበት ጊዜ እንደሆነ የግልጽ ጤና ሚኒስትር ነው ወይ ደግሞ እጃችንን ስለታጠብን ነው ወይስ በንስሐ ሳሙና ስለታጠብን ነው ምንጸዳው? ቤተክርስቲያን ስለተዘጋች ወይ ደግሞ ገዳማት ስለተዘጉ ነው ወይንስ ሰው ወደ እግዚአብሔር እንዲያለቅስ ንስሐ እንዲገባ መምከር ነው የተሻለ የሚሆነው? ለምን? ይህ እኮ መቅሰፍቱ እኮ አይቀርም እኛ እስካልተመለስን ደረጃ ድረስ። ስለዚህ እኛ ደግሞ አንመለስም፣ እየታየ አይደለም ስንመለስ። ስለዚህ ምንድን ነው እንዴ? በተቻለን ወደ እግዚአብሔር አንብተን እግዚአብሔር ይተርፋሉ ከተባሉትና በቁጥር ደረጃ ከተቀመጡት የተሻለ ቁጥር እንኳን ማበረከት የተሻለ ነበር። በአባቶች ደግሞ መደረግ ያለበትን ነገር ያው ይሄ ሁላችሁም ስለምታውቁት እኔ እንዲህ ነው ብዬ አለለም፣ ግን ተቃራኒ ነው እያየን ያለ ነው። ለምን? የፖለቲካ ሰራተኞች ናቸው። ምንም ይሄ ወደኋላ የምንለው ነገር አይደለም። ስለዚህ ይህንን በአጭሩ አንስቼ ሌላ ኢትዮጵያ ዓለም ብርሃን መልእክት ቁጥር 4 ላይ መመልከት ይቻላል። ማንነታቸውን እዛ ላይ ገልጿል። ስለዚህ እዛ ላይ በደንብ እናንተ ማዳመጥ ትችላላችሁ ደግማችሁ። ከዛ ውጪ ባለው ሂደት ውስጥ
አሁንም ኢትዮጵያ የዓለም ብርሃን መልእክት ቁጥር አራት ከመልእክት ውጪ መግቢያው ላይ 10-15 ደቂቃውን አዳምጡት። ሰው ዛሬ ማንን እየሰማ ነው ያለው? ሰው ዛሬ እየሰማ ያለው በቴሌቪዥን የሚተላለፍለትን እንደተባለው ጤና ሚኒስትር የሚለውን እንደተባለው ያው በልዩ ልዩ በሞባይላችን ሳይቀር ያው እንደ ጥሪ ማሳመሪያ እንደሚደረገው ሁሉ እየሰማን ያለ ነው። ስለምንድን ነው? በመቅሰፍቱ ምክንያት ስለመጣው በሽታ ነው። ስለዚህ እኛ ደግሞ የተለየን መሆን አለብን። በተለይ ኢትዮጵያ የዓለም ብርሃናዊ መንግስት ደብዳቤን ያዳመጠን ዛቦች የተለየን ሰዎች መሆን አለብን። ለምን? መቅሰፍት መምጣቱን ቀድሞ አሁን ይሄ ደብዳቤ እጃቸው ላይ ሲደርስ ይጀምራል አለ ጀመር አይደለ እንዴ? ከዚህ በላይ ምን አለ? ጥር 7 ነው የወጣው። ጥር 18 ጥር 20 ምናምን በደንብ ጀመረ ቻይና ላይ። እያየነው ነው ያለ ነው ሁሉን ነገር። ማዕበሉን እያየነው ነው። በረዶውን እያየነው ነው። የተለያየ ፍንጮችን እያየን ነው። በነገራችን ላይ ማለት ነው ይሄ የምናየው የመቅሰፍት በሽታ በራሱ ምልክት ነው። ምናልባት በስልክ ቋንቋ ሲናገር ከዚህ በፊትም ነግሬያችኋለሁ፣ ሚስኮል ነው አለቅ ምልክት ነው እንጂ አረ ከኋላ የሚመጣው ከባድ ነው። ስለዚህ ይህንን ያልተቋቋምን ያንንም ላንቋቋም ነው ማለት ነው። ምን ያስጨንቀናል? እግዚአብሔር አምላክ ምልክት ያደረገባቸው ሰዎች በአጠቃላይ ተራፊ ናቸው። እግዚአብሔር አምላክ በወደደ በፈቀደ የእመብርሃን የእናታችን የድንግል ማርያም ማዕተብ ያለበት ግቢና ቤት ደጃፍ የታተመበት ቤት ቤተሰብ ተራፊ ነው አለቀ። ይሄ ደግሞ ኢትዮጵያ የዓለም ብርሃን መልእክት ላይ በዝርዝር ተቀምጧል። እሱን ማዳመጥ ወይ ደግሞ ማንበብ ነው። ስለዚህ ምልክት አልባ ነን? ምልክት አልባ አይደለን? አንድ ይሄ ነው ትልቁ ጥያቄ። ስለዚህ ወደ እግዚአብሔር መጨው፣ ወደ እመብርሃን በእንባ መማጸን፣ ያ ነው እኛን ሊያድነን የሚችለው። ምናልባት እዚህ ግሩፕ ላይ የለቀኳትን ልጅ ባለፈውም እንደ ምሳሌ አንስቻታለሁ። ምስክርነት ስትሰጥ አንድ አረብ ሀገር ያለች እህታችን ነች። ምልክቶች ሁሉ ታዩብኝ፣ እመብርሃንን ተማጸኝ ነው የወጣሁት። እዛ ጋር በትክክል ነው ያስቀመጠችው። እጅ ስመረመር የለብሽም አሉ። ያው ይህን ሁሉ መድኃኒት ሰጥተውኛል፣ መድኃኒት ሁሉ ያው አሁን ምንም ነገር የለብኝም ብላ እያለቀሰች ምስክርነት ስትሰጥ፣ ከዚህ በላይ ምን ምስክርነት አለ? ያለ ወላዲተ አምላክ አማላጅነት ዓለም አይድንም። ዓለምንም የሚያሸንፈው የኛው እምነታችን ተዋህዶ ኦርቶዶክስ እምነት ነች። ማንም ዛሬ ቢንጫጫ ሐሰተኛ ነቢያቶች በየጓዳው በየመንደሩ በዓለም አቀፍ ደረጃም ራሱ ቢፈለፈሉ ምንም ሆነ ምንም ኢትዮጵያ የዓለም ብርሃን ነች። ኢትዮጵያ የዓለም ሁሉ ገዢ ትሆናለች። አለቀ። ስለዚህ ይሄ አይቀርም፣ የማይቀር ሀቅ ነው። ይህን ግሩፕ አጥላሉት፣ የተለያየ ነገር አደረጉት። ምናልባት በውስጥ ብዙዎቻችሁ ትሰጡኛላችሁ። ከዚህ አንጻር እኔ አንድ የምመለከተው ነገር ምንድን ነው መሰላችሁ? መደነቅ የለብንም በእንደዚህ፣ በፍጹም መደነቅ መጠራጠርም የለብን። ይሄ ደረቅ እውነት የሚተላለፍበት ገጽ ነው። እውነቴን ነው የምነግራችሁ። ምናልባት እንደነሱ እያዋዛን ውሸትን ለእናንተ አንመገብም፣ ልምዳችንም አይደለም፣ በቤታችን አይደለም፣ በእኛ በህይወታችን የተለማመድነው ህግም አይደለም። ስለዚህ ውሸት የምትመገቡበት ገጽ አይደለም። እያያችሁት ነው እውነቱ። ኢትዮጵያ የዓለም ብርሃንን መልእክት መቼ ነው ያነበባችሁት? መቼ ነው ያዳመጣችሁት? ምን እየሆነ ነው? ኢትዮጵያ የዓለም ብርሃናዊ መንግስት ደብዳቤ ምን አለ? ምን እየሆነ ነው? የልዑል ባሮች ይላል። የስራቸው መጀመሪያ ነው አይልም? የስራችን መጀመሪያ ስለሆነ እሱንም ታዩታላችሁ። ማንነታችሁን እንድታቁት እንድትረዱት ይሆንላችኋል። ይህ ደብዳቤ እናንተ ጋር ከደረሰ ጊዜ ጀምሮ ይላል። ደረሰ፣ ጀመረ፣ አለቀ። ሌላ ሀያላንን የሚሉ የእኛ ሀገር መንግስት የፖለቲካው የቤተ ክህነት መሪነን ለሚሉትም ለእነሱም ሁሉ ተሰጥቷል። ስለዚህ እውነትን አፍነው ለተቀመጡ ሰዎች መንግስታቶች፣ እውነትን አፍነው ህዝቦቻቸውን እያስጨረሱ ላሉ መንግስታቶች እኛ ምንም አይደንቀኝም እንዴ! የምናዳምጥ የእነሱን አሁን ዲስኩር
ጋዜጣ ጋዜጣ የመሳሰለ በየድረገጹ በየፌስቡኩ በየግሩፑ እያጥላሉ ይሄ ገጽ ማለት እንዲህ ነው፣ ይሄ ገጽ ማለት እንዲህ ነው፣ ይሄ ገጽ ማለት እንዲህ ነው። እዚህ ውስጥ ያለ ሰው እኮ 80 ሺህ ህዝብ ቢሆንም እርግጠኛ ነኝ ከ80 ሺህ ውስጥ አዲስ ያልሆናችሁ ረዥም ጊዜ የቆያችሁ ከ40 ሺህ ያላነሰ ከ50 ሺህ ያላነሰ ህዝብ ምስክር ነው። ኢትዮጵያ የዓለም ብርሃናዊ መንግስት ደብዳቤ ሲወጣ ነበራቸዋል። ስለዚህ እውነትን ተጠቀሙበት። እኛ ራሳችንን አጋልጠን እነሱ እንደሚሉት ወተን ህዝብ እንዲከተለን አባቶችም ቢሆኑ መምህር ከሌ አያ ከሌ እንዲባሉ አንፈልግም። ማንም አይፈልግም። በእኛ ውስጥ እኛ ምንነግራችሁ እግዚአብሔር በከፈተልን በዚች ጠባብ ቀዳዳ ተጠቀሙበት፣ የምትጠቀሙበት ከሆነ አለበለዚያ አንዳንዶች በጣም አታካች የሆነ ጥያቄ ሁሉ የምጠይቁኝ ሰዎች አላችሁ። እህተማነች የሚሏት ሴትዮ ከእናንተ ጋር ምን ግንኙነት አላት ብላችሁ ሁሉ የምጠይቁ ሰዎች አላችሁ። እውነት ግን ግንኙነት አለን? ኢትዮጵያ የዓለም ብርሃን መልእክትን ስታዳምጡት ስታዩት እንዲህ አይነት ነገር አለ? የመመሳሰል ሂደት ካለው እየቀነጨቡ ከመልእክቱ ላይ እየወሰዱ ስለሚጠቀሙበት ነው። ለዲያብሎስ ተግባራቸው፣ ለመሽሩፋቸው፣ ወይ ደግሞ የግል ጥቅማቸውን ለማካበት ይጠቀሙበታል። ፍርዳቸውን ግን እንጃ። ደቂቃ ኤልያስ ናችሁ ወይ የምትሉ ሰዎች አላችሁ። ምን ማለት ነው? አለኛ ነናል። የሆነ ሰው እኮ ነን ይላል። እነሱ አደለንም አሉ እንዴ? ካዱ እንዴ? አልካዱም እኮ ራሳቸውን የቻሉ የተዋቀረ የሆነ የተዋቀረ ትልቅ ድርጅት አላቸው። ዓለም አቀፍ ላይ የሆነ መዋቅራቸውን የዘረጉት ያዋጣናል በሳቱ መንገድ በውሃው መንገድ የሰው ልጅ ራሱ ነው የሚመርጠው። እኛ አደለንም። ሲቀጥል ሲኖዶስ ያውቀዋል ወይ? አዎ ያውቀዋል መልእክቱን፣ ይህንንም እውነት ግን አይገልጽም። ለምን አይገልጽም? እናንተ ናችሁ መጠየቅ ያለባችሁ። ሲኖዶስ ያውቀዋል ይብላችሁ እኛን መጠይቁን ሰዎች፣ ለሲኖዶስ ቅርብ የሆናችሁ ሰዎች ካላችሁ ጠይቁ። ለምን ደብቆ አስቀመጠው? ደብቆ አስቀምጦ እውነትን እንደ መግለጽ ቤተ ክርስቲያን ስለሄዳችሁ የመቅሰፍቱ በሽታ ይዛችኋል። ስለተጠጋጋችሁ እጃችሁን ሳትታጠቡ ቤተ ክርስቲያን ስላልገባችሁ፣ ግላፍ ስላላደረጋችሁ፣ ማስክ ስላልተጠቀማችሁ የሚለውን ሳይንሳዊ ዘዴና ቅኝት ልክ እንደ በቀቀን ከዓለም አቀፍ በወረደው መልኩ ሌላ እያላነን የሚሉት አስተላለፉ። የእኛ ሀገር መንግስት ተቀበለ። የእኛ ሀገር መንግስትን ደግሞ ማን ተቀበለ? ቤተ ክህነት ተቀበለ። ይህን እያስተላለፈች በጣም ነው ያፈር ነው። እውነት ለመናገር አፍረናል። እጅግ ነው ያፈር ነው እንዴ! ጤና ሚኒስትር የሚላችሁን እና የሚሉት ንስሐ ግቡ፣ ወደ እግዚአብሔር ተመለሱ፣ እናልቅስ፣ እናንባ፣ አለቀ። ይሄ ነው የነበረው እውነትና ሀቅ። ከእነሱ ምን ጠብቅ? ገዳማት ስለተዘጉ ጭራሽ ገዳማት መቅሰፍቱ ይፈላል እንጂ የሚቆም ነገር የለም፣ አለቀ። ዛሬ ኮሮና ቢቆም ነገ ሌላ ይመጣል፣ አይቀርም። ኢትዮጵያ የዓለም ብርሃን መልእክት ቁጥር 5 ገጽ 17 በፒዲኤፍ ፓዱ ላላችሁ ሰዎች ደግሞ ገጽ 15 ላይ ተቀምጧል። እጅግ አደገኛ በቫይረስ የሚፈሉ በሽታዎች እንደሚመጡ። ስለዚህ ወንድም እህቶቼ፣ እናት አባቶቼ፣ እውነት ለመናገር ማለት ነው እጅግ አንዳንድ ጊዜ የዋህነታችን በዝቶ ወደ ሞኝነት ሄዷል መሰለኝ። ሰዎች እንደ ቦይ ውሃ ዝም ብለ እንድንፈስ ሲያደርጉን አይመን እንዴ! እዚህ ጋር እኮ አንድ መገንዘብ ያለብን ነገር አለ። እግዚአብሔርን አንጠይቅም እንዴ? ተማሪውን ለማጥፋት መምህሩን ማጥፋት ነው። ተማሪውም የጠፋው እኮ በመምህሩ የተነሳ ነው። ስለዚህ አንዳንዶች የሚከራከሩ አሉ። እንዴ አባቶች እኮ የተናገሩት ትክክል ነው። ትክክል ነው። መቅሰፍት የሚቆመው ቤተክርስቲያን እንዳትገቡ ደጃፍ ስለተባለ ነው። ገዳም እንዳትመጡ ስለተባለ ነው።
ስለተጠጋጋን ስለተነካካን ስላልተነካካን። ታዲያ እንደዚህ ከሆነ እስቲ እንደ ጥንቃቄ ከሆነ ያደጉት ሀገራት ዛሬ ምንድን ነው እያየን ያለ? በቀን አንዳንድ ሺህ ሬሳ፣ አሁንማ ከአንድ ሺህ በላይ የሆነ ሬሳ ነው እየሰማን ያለ ነው አይደል እንዴ? ኢትዮጵያ ደም ብርሃን መልእክት ቁጥር 8 ላይ ተቀምጦ ሚሊዮኖች ሲሄዱ ልታይ ትችላለህ፣ 50 ሚሊዮኖች ሲሄዱ ልታይ፣ 100 ሚሊዮኖች ሲሄዱ ልታይ ትችላለህ ይላል። ቁጭ ብሏል እኮ እዛ ለህዝብ መግለጽ መንገር። ነገ ተገደው ወደው ሳይሆን ተገደው ሞትን እየለመኑ ይገልጿታል፣ አይቀርም። ይህንን እንግዲህ እንደ እግዚአብሔር በጎ ፍቃድ አብረን ምና ይሆናል፣ አይቀርም። ይሄ አይቀርም፣ አሁንም እየነገርናችሁ ነው፣ አይቀርም። እና ከዛ ውጪ አንዳንዶች ቅድም እንዳልኳችሁ ትንሽ የመጠራጠር ሂደት እንዲህ አይነት አመለካከት አስተሳሰብ ካለ በውስጥ እንደመዘገብናችሁ ሁሉ የመሰረዝ ሀሳብ አላማ ያላችሁ ሰዎች ካላችሁ እንሰርዛለን። እውነቴን ነው የምነግራችሁ፣ እንሰርዛለን። እንዲኮ ተባለ እንዲሆነ የፈለገውን ሊባል ይችላል። እነሱ የፈለጉትን አጥላይ ቡድኑ ቅድም እንደነገርኳችሁ በቡድን ተደራጅተው የእነሱ ጥቅም እስካልተጠበቀ ደረጃ ድረስ ሚያማቸው በመንደር ውስጥ የተፈለፈሉ ሀሳይ መሲዎች፣ ዓለም አቀፍ መዋቅር ያላቸው ሀሳይ መሲዎች፣ በዛው መጠን ደግሞ በመንግስት ደረጃ ያለ በሲኖዶስ ውስጥ ያለ የደህንነት መዋቅር የሚሰራውን ተንኮል እኛ እናውቀዋለን። ስለዚህ ያንን የምትሰሙ ከሆነ መልካም፣ ይሄን የምትሰሙ ከሆነ መልካም። እጅን ወደ ፈለክበት ስደድ ነው አይደል? የእግዚአብሔር ምርጫ በምርጫ ከሆነ የተቀመጠል እናንተ ናችሁ የምታውቁት። እኛ ግን ደረቋን እውነት እንናገራለን፣ አይቀርም። በዛው መጠን ደግሞ ከልዑል እግዚአብሔር ባሮች የሚነገረው ፍርድም ጭምር ሲወጣ እያላችሁ አጫጭር መልእክቶቹን ሁሉንም ተመልከቷቸው። ኧረ እየሆነ አይደለም። ኢትዮጵያ ዓለም ብርሃን መልእክት፣ ኢትዮጵያ ዓለም ገዢ መልእክት፣ ኢትዮጵያ ዓለም ብርሃናዊ መንግስት ደብዳቤ እየሆነ አይደለም። ይሄ ገጽ መቼ ነው የተከፈተው? ያው ማየት እኮ ነው። መቼ ነበር ሲተላለፍ የነበረው? ማየት ነው። ቀን አለው አይደል እንዴ? ስለዚህ አዲስ የገባችሁም ሰዎች ይህንን መረዳት ትችላላችሁ። ከዛ ውጪ ነባር ሰዎችም ይህንን መረዳት ምንም ጥርጥር ውስጥ አትግቡ። የፖለቲካ አጀንዳ ያዘሉ ናቸው፣ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው። ለምን እንደሚሉ ታውቃላችሁ? አንፈራማ። ይኸው በድፍረት ነው የምንናገረው። ያለ ነው የት ነው? ኢትዮጵያ። ኢትዮጵያ የት? ዋና ከተማ አዲስ አበባ ውስጥ ነው ያለ። አለቀ። ስለዚህ እዚሁ ተቀምጠው እዚሁ ሆነው ኢትዮጵያ ውስጥ ሆነው እንደዚህ የሚናገሩ ከሆነ እነዚህማ የመንግስት ጋሻ ጃግሬዎች ናቸው። አለቀ። ሰው በራሱ ካልኩሌሽን ይሄዳል። እውነቴን ነው። እውነት ነገ ማፈር ይመጣል። እውነት እንዳናፈር ነገር ማፈራችን ብቻ አይደለም፣ ቅጣትም አለ። እውነትን ሰምተናል፣ ይፈረድብናልና። እዚህ ወንድምህቶቼ፣ እናት አባቶቼ፣ እኔ ከዚህ በላይ ምላችሁ ነገር የለኝ። እዛ ውጪ አሁን ወደ መጨረሻው ወደ ዋናው ጉዳይ ስገባ የምዝገባችን ቀን ከዚህ በፊት ሚያዝያ 20 ነበር። አሁን ግን በልዩ ልዩ ሁኔታ ብዙ ክርስቲያኖችም ብዙ የተዋህዶ ኦርቶዶክስ ልጆችም ምንም ተስፋ እንደሌለ ዛሬ አሁን ልክ ቤተ ክርስቲያን ስትዘጋ ገዳማ ሲዘጋ ብዙ ያው ጨለማ የሚታይ የሚመስለን ሰዎች አለን። ግን ጨለማ አይደለም። ከጨለማው ከድቅድቁ ጨለማ ጀርባ ትልቅ ብርሃን አለ፣ የትንሣኤ ብርሃን አለ። ስለዚህ ኢትዮጵያ የዓለም ብርሃን ነች፣ ኢትዮጵያ የዓለም ሁሉ ገዢ ትሆናለች የሚባለው ይሄ ትንቢት የሚፈጸምበት ጊዜ ላይ ስለሆን፣ መጀመሪያ ግን የመከራው ዘመን ስለሚቀድም ይሄ ነው። ከዛ ውጪ የምዝገባው ዋናው ዓላማ በአባቶች በተዘጋጀው መግለጫ ላይ እንደሚጠቀስ በነገርኳችሁ መሰረት እና ብዙዎች ቅድም እንዳልኳችሁ ተስፋ አስቆራጭ የመከራው ጊዜና ሰዓት መጀመሩ
ግራ መጋባቱ እንዲህ አይነት ነገሮች ስላሉ ይህን ደግሞ እኛ አንፈልገው መሆን የለበትም። ክርስቲያኖች ልንደክም እንችላለን፣ ላንበረታ እንችላለን፣ ልንወድቅ እንችላለን። ግን ወድቀን መቅረት የለብንም። ሲጀምርም አምላካችን ልዑል እግዚአብሔር የታመነ አምላክ ነው እና ባንበረታም ያበረታናል፣ ብንደክም ብንወድቅም ያነሳናል። ስለዚህ ከዛ አንጻር እኛ ነገሮችን ማቅረብ ስለፈለግን በመጪው የስቅለት በዓል ድረስ ማለትም በዘጠኝ ሚያዝያ ዘጠኝ ድረስ የምዝገባው ቀን ብቻ የዛን ቀን ይጠናቀቃል። እንደ እግዚአብሔር በጎ ፍቃድ የትንሣኤ ቀን የአባቶችን መግለጫ የምንገልጽላችሁ ወይ ደግሞ የምናስተላልፍላችሁ ይሆናል። ስለዚህ ያ ታሳቢ ከብዙ ነገር አንጻር የመጣ ካለው ከባድ ጊዜና ቀን አንጻር እጅግ ከባድ የፈተና ጊዜና ቀን አንጻር ነው ይህንን እያደረግን ያለነው። ቀኑን ማሳጠር የተፈለገበት ጊዜና ሰዓት ይሄ ነው እና ሌላው እንድትገነዘቡ የምፈለገው የግሩፕ የቻናል የዩቲዩብ የተለያየ ዋትሳፕ ማህበራት የተለያየ የመዘገባችሁ ያላችሁ ሰዎች ብችሉ እስከ መጪው ሚያዝያ አምስት ድረስ ብቻ የእናንተን 15 የነበረውን አምስት ድረስ አናውንስ አድርጋችሁ ደጋግማችሁ እስከ አምስት ድረስ ብቻ ማብቂያችን ቢሆን ብለናል። እንደ እግዚአብሔር በጎ ፍቃድ ለምን እኛ በሰባት ቢሆንም የምናጣራው የተለያየ ነገር ሊኖር ይችላል እና እናንተ በአምስት ታቆማላችሁ። ግን ከአቅም በላይ የሆነ እስከ ሰባት ደረጃ ድረስ የመጣ ዘግይቶ የመጣ ሰው ካለ ወደኛ ግሩፕ ማስመዝገብ ትችላላችሁ። ወይ የእናንተ የግሩፕ በምን የግሩፕ ወይ ደግሞ የቻናል አባላት በምንመዘግብበት ቦታ ላይ ማስሞላትም ይቻላል። ይህን ማድረግ እንችላለን። ግድ ስለሆነ ነው ዛሬ ያው ትንሽ ተስፋንም የሚያለመልሙ ነገሮች መኖር አለባቸው። በዚህን ሰዓት ዙሪያው ከተዘጋ ያው ትንሽ እኛም መረበሽ ስለሌለብን ይሄ ሁሉ ነገር በአባቶች ከታሰበ በኋላ ቀን እንዲቀየር በታዘዘው መሰረት ቀን ተቀይሯል። በዚህ መሰረት ቀን ቀይረናል። እስከዛው ደረጃ ድረስ እየተመዘገባችሁ ያላችሁ ሰዎች እየፈጠናችሁ ስጡን፣ እየፈጠናችሁ ስጡን። ያው ጊዜ ስለሌለን አጭር ሰዓት ስለሆነ ያለን ማለት ነው። ይህንን ልላችሁ ነው። ሌላ አንድ በስተመጨረሻ ማስተላለፍ የምፈልገው ነገር ለግሩፑም ለቻናሉም ለሁላችሁም አባላት ሁሉ እዚህ ውስጥ ያላችሁ መልእክታቱን የሰማችሁ ለሌሎች ወንድም እህቶቻችሁ ያላደረሳችሁ በተለይ ደግሞ ፓዱ ማለት ኢትዮጵያ ዓለም ብርሃናዊ መንግስት ደብዳቤ የሚሆን ኢትዮጵያ ዓለም ብርሃን መልእክት እጃችሁ ላይ ፓዱ ያላችሁ ዝም ብሎ በቤት ውስጥ ካነበባችሁት በኋላ ሳትጠቀሙበት ያስቀመጣችሁ፣ አለመጠቀም ማለት ምንድነው? ለወንድሞቻችሁ ለእህቶቻችሁ አለመስጠት ነው። ስለዚህ ፍምን እንዴት ነው ፍምን በእጃችን ይዘን ማቆየት እንችላለን? እንዴ አንችልም። ስለዚህ ጉዳት ስላለው ብችሉ ለወንድሞቻችሁ ለእህቶቻችሁ ስጡ። ያ ማለት ፓዱ እኛ እጅ ላይ ተቀምጦ በቴሌግራም በተለያየ ነገር በተለያየ ገጽ እያስተላለፍን ያለነውን ሰዎች አይመለከትም። የማናስተላለፍ ደብቀን ያስቀመጥን ሰዎች ግን ይህንን ትንሽ በዚህ ሂደት ብንታረም የተሻለ ነው። መስጠት ለሰዎች በመስጠት የተሻለ ትርፍና መክሊታችንን የምናተርፍነን፣ ሲቀጥልም ደግሞ ሰዎች የሚደኑበትን መንገድ እናመቻቻለን። ይህንን ልላችሁ ፈልጌ ነው። የእናንተው ደካማ ወንድም ነኝ። ሰላም ሆኑልኝ። እግዜር ይስጥልኝ። አመሰግናለሁ።